አቶ ጌታቸው ረዳ እኮ የጠቅላይ ሚኒስትሩ ሹፋሚ ናቸው አይደል? እና ቢሮአቸው ላይ የፌደራሉ መንግስት ሰንደቅ ዓላማ መቀመጥ የለበትም? ጎን ለጎን የክልሉ አለ፣ የፌደራሉ ግን የለም። ሶ እኒህ ሰዎች ምንድን ነው እያሰቡ ያሉት? ትግራይ የሚባል ሀገር ኑሮ ትግራዋይ የሚባል ዜግነት ፈጥረው በዛ ህልም ዓለም ነው መኖር የሚፈልጉት። ምን እንደሚያጠርፉ አናውቅም። ረደብን አሁንም የሰሜን ፖለቲካ ውስጥ መውጣት አልቻልንም። የህወሓትን አካሄድ የሚተቹ አሉ የትግራይ ተወላጆች። በተመረጠ ማግስት አስታውስ ከሆነ ትንሽ ማሳጣት ጀምረው ነበር። እንዴት አማራ ትግራይን ይመራል? የራያ ሰው ነው እሱ፣ የራያ ሰው ደግሞ ትግራይ ለመሆን ነው ለማለት እንቸገራለን የሚል ዶክተራዊ ለትግራይ ህዝብ መልካም ነገር አያስቡም። መንበርከክ እንደፈለገ ለማድረግ ነው፣ ለማዳከም ነው። ምሳሌ መጀመሪያ የሰላም ቅድሚያ ሰጥቶ ቢሆን ኖሮ እዚህ ሰሜን ሸዋ ድረስ ምን ያስመጣው ነው? የትግራይ ክልል እንደተለቀቀ እዛው የራሱ የኔ የሚላቸውን አካባቢዎች ይዞ ወደ ሰላማዊ ድርድር መግባት አይቻልም ነበር። 270,000 ሰራዊት አደራጅቶ ይዞ ባለበት ሁኔታ የሰላም ስምምነቱ ተከበረ ማለት ይቻላል? የመጀመሪያው እርምጃ የታጠቀውን ኃይል መበተን ሲችል ነው፣ ትጥቁ መሰብሰብ ሲችል። የአማራ የጸጥታ ኃይሎች ወይም ታጣቂ ኃይሎች አሁን ወልቃይት ጠገዴም ላይ፣ ጠለምትም ላይ፣ ራያ ላይ አለ ወይ? የለም። እነዚህ አካባቢዎች ላይ ያለው መደበኛ ፖሊስ ነው። መደበኛ ፖሊስ እንዳይኖር መከልከል አይቻልም። ኤርትራ ሰራዊት ጋር እኩል ነው የአማራ ታጣቂዎች፣ የአማራ ኃይሎች እያሉ እንትን የሚሉት አንድ። ሁለተኛ የአማራ ኃይሎች በወረራ አይደለም እነዚህን አካባቢዎች የያዙት፣ ኢቭን ልዩ ኃይልም እያለ ፌደራል መንግስት ምንድነው አይጥበብላ ዳዋ ትምህርት አይነት የፌደራል መንግስቱ እነዚህን አካባቢዎች በጦርነት አስለቅቋል። የጌታቸውን መልእክት ከሰማን እንደው ቃል በቃል እንደው የስምምነቱ ሙሉ ለሙሉ ካልተፈጸመ የትግራይ ጥያቄ ካልተመለሰ በኢትዮጵያ ሰላም አይመጣም የሚል ነው ቃል በቃል የተናገሩት። እና ከቂጡ ቁስል ያለበት ውሻ እንደረባ ጮኸም የሚባለው አይነት ሁኔታ ስላለ ነው ሁልጊዜ ስለማይጠራ ትናቅ። ፕሪቶሪያውን ስምምነት የእኔ መቀበል አለመቀበል ለውጥ አያመጣም። ችግሮች እንዳሉበት በጊዜው ጽፌያለሁ፣ ተችቼዋለሁ። ነገር ግን ቢያንስ ሰላም ያስገኘ ስምምነት ነው። ለምሳሌ ራያ አካባቢ 27,500 ህዝብ ፈርሞ እኛ ወደ አማራ ክልል ነው መሆን የምንፈልገው፣ በትግራይ ክልል መቆየት አንሻም ትግራዊ ስላልሆነ የሚል መሸኛ ያለው ለትግራይ ክልል ምክር ቤት ተልኳል። ሰላም ጤና ይስጥልን የተወዳጅ ተመልካቻችን፣ እንደምንሰንብታችኋል። የእኛ መድረክ ፕሮግራማችን ጀምሯል። ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። እዚህ አብረናችሁ ዶክተር ሲሳይ መንግስቴ የአዲስ አበባ ዩኒቨርሲቲ መምህር እንዲሁም ደግሞ የህግ ባለሙያ ጠበቃ እዚህ አብረውን ይገኛሉ። እንደተለመደው ሙያዊ ማብራሪያቸውን እንዲሁም ደግሞ ወቅታዊ ጉዳዮችን እናነሳለን። እስከ ፕሮግራሙ ፍጻሜ ድረስ ከሆናችሁ አዳዲስ መረጃዎችን ይዘን ወደ እናንተ መጥተናል። በተለይ ደግሞ በትግራይ በኩል የተሰጡ መግለጫዎች አሉ። ሰሞንኛ የሆኑ ጉዳዮችን በተመለከተ መልሳቸውን ሰጥተዋል። እንዲሁም ደግሞ ጌታቸው ረዳም ባሉበት ሆነው እንግዲህ የፕሪቶሪያው ስምምነት ግምገማ ላይ እንግዲህ ማስጠንቀቂያ የሚመስል ሀሳባቸውን ገልጸዋል። እነዚህንና ሌሎች ሀሳቦችንም እናነሳለን። በተለይ ደግሞ ማይክ ሀመር በተለይ ወደ ኢትዮጵያ መጥተዋል። በድርድሩ ጉዳይ በተለይ ደግሞ በፕሪቶሪያ ድርድር ጉዳይ ላይ ግምገማዎችን ለማድረግ እንዲሁም ደግሞ ከአማራ ክልል ከፋኖ ጋር በተያያዘ ሌሎች ሀሳቦችን ለድርድር የሚያበቁ በተለይ ደግሞ በዚህ ሳምንት ትልልቅ የሆኑ የሚባሉ ውሳኔዎች እንጠብቃለን እና ከነዛ ውሳኔዎች ጀርባ ላይ ምን አይነት ነገሮች ሊመጡ ይችላሉ የሚሉትንም ሀሳቦች እናነሳለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከሆናችሁ እነዚህን እና ሌሎች መረጃዎችን ደግሞ ወደ እናንተ እናደርሳለን። ቤተሰብ ያልሆናችሁ ላይክ እና ሰብስክራይብ በማድረግ አብራችሁን እንድትሆኑ እየጋበዝን ከአፍታ ቆይታ በኋላ እንመለሳለን። እሺ ዶክተር እንደምን አሉ? እንዴት አላችሁ? እግዚአብሔር ይመስገን። እንግዲህ ሰዓትና ጊዜ ሆነና ተገናኝተናል ተመልሰና፣ እንደው በተለይ ደግሞ በሀገራችን ጉዳይ ብዙ ማህበራዊም ፖለቲካዊም ጉዳዮችን የምናነሳበት መድረክ ነው። እንደው በዛሬም ለመግቢያ ለማንሳት እንደሞከርኩት በተለይ ደግሞ ባሳለፍነው ሳምንት ያነሳናቸው በተለይ በትግራይ ክልል ሲሰጥ የነበረ አንዳንድ የጦርነት ጉሸማዎችም የፖለቲካ ፓርቲዎች ሀሳቦችን አንስተን ነበር እና በዛም ተያይዞ የትግራይ ክልል ህወሓት መግለጫ አውጥቶ ነበርና እንደው ከዛን ጀምርና ምንድን ነው አንድምታው ለማለት የተፈለገው ምንድን ነው የሚለውን እናንሳና ወደ ሌሎች ሀሳቦች ደግሞ እንገባለን። እውነት ነው አሸብር እንደው እንደፈረደብን አሁንም የሰሜን ፖለቲካ ውስጥ መውጣት አልቻልንም። የሌሎችንም አጠቃላይ ሀገራዊ ጉዳዮች እና የሌሎች አካባቢያዊ ሁኔታዎችንም የመዳሰስ እድል አልገጠመንም። አሁንም እዛው ላይ እያለን እስከሚቀጥለው ደግሞ ሌላ ነገር ተፈጥሮ የምናገኝበት ሁኔታ አለ። እንዳልከው ባለፈው ሳምንት የትህነግ በተለያየ መልኩ የተተቸበት ጊዜ ነው የነበረው። ስብሰባዎችን አድርጓል። በስብሰባዎቹም ያወጣቸው የአቋም መግለጫዎች ነበሩ። ከዚያም አልፎ ከወልቃይት ጠገዴ ከራያ እና ጠለምት ይዞታ ጋር ተያይዞ እንዲሁ ከህዝበ ውሳኔ መፍትሄ ሀሳብ ሲነሳ እሱን እንደማይቀበል በተለያየ መልኩ የገለጸበት ሁኔታ ነበረ። ይህንን አቶ ጌታቸው በተደጋጋሚ ገልጸውታል። በቅርቡ ደግሞ ጀነራል ታደሰ ወረደም እንደዚሁ ህዝበ ውሳኔ ብሎ ነገር
አናስተናግድም ምክንያቱም አሁን ያለው ግዜ የትግራይ ክልል አስተዳደር ግዚያዊ ስለሆነ የሚል ሐሳብ አቀርበው ያ እንደማያስከድ ኤርትራ ጉዳይ በግዚያዊ አስተዳደር ወይም በሽግግር መንግስት የተመለሰ መሆኑ ይሄ ደግሞ እነሱ የሰሩት መሆኑን አንስተንተችተን ነበር። ከሱ ጋር ተያይዞ ጠንከር ያለ አስተያየት አቀርበው የነበረው የባይቶና የሚባል የትግራይ አንድ ፓርቲ ወይም ባይቶና አባይ ትግራይ ብሎ የሚገልጽ ፓርቲ ሊቀመንበር መግለጫ ሰጥተው ነበር። እና በጋዜጣዊ መግለጫቸው መጨረሻ ላይ አንዷ አሳሳቢ ነገር ብለው አንስተውት የነበረው ህወሓት አሁንም ለጦርነት የተዘጋጀ ነው፣ ጦርነት ቁሰማ ያሰማ ነው በተለያየ መልኩ የሚገለጽ፣ ይሄ ደግሞ የትግራይ ህዝብ እየጎዳ ነው፣ ሌሎቻችንንም ችግር ውስጥ እየከተተን ነው። ስለዚህ ተገቢ አይደለም። የትግራይ ህዝብና የህወሓት አንድ አይደሉ፣ የተለያዩ ናቸው። ሰው ህወሓት በሚፈጥረው ችግር የትግራይ ህዝብ መጎዳት የለበትም የሚል እንደምታ ያለው መግለጫ ነበር የሰጡት። ይሄ እና ሌሎችን በግለሰብ ደረጃ በተለያዩ ሚዲያዎችም የህወሓትን አካሄድ የሚተቹ አሉ። የትግራይ ተወላጆች የፖለቲካ ቡድኖችም እንደዚሁ የማህበረሰብ አንቂነን የሚሉ ልሂቃንም ጭምር አሁን ላይ በደንብ ደፈር እያሉ ትህነግን የሚተቹበት የትህነግ አካሄድ ልክ እንዳልሆነ እየተቹ ያሉበት ሁኔታ መጥቷል። ይሄ ነገር እያሳሰበው መጣና ምን ማለት ጀምረው ነበር እንደውም ቲዲኤፍ ላይ ወይም የትግራይ መከላከያ ኃይል የሚሉት ላይ ስም የማጥፋት ዘመቻ ተጀምረዋል። ህወሓት ላይ እንደዚህ ስም ማጥፋት እየተካሄደ ነው፣ የጊዜያዊ አስተዳደሩንም የማሳጣት ስራ እየተሰራ ነው ምናምን የሚል ትንሽ እንትን የማድረግ ቅሬታውን የመግለጽ በተለያየ መልኩ ይሰማ ነበር። ከዛም አልፎ ባለፈው ሳምንት እንደምታውቀው አቶ ጌታቸው ረዳ ከሚዲያ የጠፉበት በአካልም የትም ቦታ ላይ ያልተገኙበት በተለይ ደግሞ የአድዋ ድል በዓል ሲከበር አድዋ ላይ የሀገሪቱ ፕሬዚዳንት ሲሄዱ አቀባበል ያደረጉትም ንግግር ያደረጉትም ምክትል ፕሬዚዳንቱ ናቸው። ስለዚህ አቶ ጌታቸው ምን ሆኑ የሚል ጥያቄ ይነሳ ነበር እና ኋላ ላይ ወደ ሕክምና ወደ ውጭ ሀገር ለሕክምና እንደሄዱ የተነሳበት ሁኔታ አለ። እንደውም አንዳንዶች ስጋታቸውን ጥርጣሬያቸውን የገለጹበት ምናልባት መርዘውት ይሆን የሚል ስጋት ያነሱበት ሁኔታ አለ። ምክንያቱም አቶ ጌታቸው እንደምታስታውሰው በህወሓት አመራሮች ዘንድ በተለይ በነባሮቹ ዘንድ ተቀባይነት የለውም ወይም ዶክተር ደብረጽዮን እንዲሆን ይፈልጉ ነበረ። እሱ አልሆነም። አሁን ያለው ወጣት አመራር ወጣት በማዕከላዊ ኮሚቴ ውስጥም ያሉ ሰዎች በተለያየ መልኩ ገፍተው አቶ ጌታቸው ፕሬዚዳንት እንዲሆን አድርገዋል። አሁን ከግምገማ በኋላ ምክትል ሊቀመንበር የህወሓት ምክትል ሊቀመንበር እንዲሆን አድርገዋል። ይህም ሆኖ ግን አንደኛ የራያ ሰው ስለሆነ እሱ ሁለተኛ እኔ ወሎዬ ነኝ ብሎ ደጋግሞ ብዙ ጊዜ ይናገራል በድፍረት አቶ ጌታቸው። በዚህ ምክንያት እንደ ትግራይ ሰው በተለይ ደግሞ ለትግራይ ታማኝ ሆኖ ሊያገለግል ሊመራ የሚችል ሰው ነው ብለው የማይቀበሉ ሰዎች አሉ። እሱ ትግራዋይ ነኝ ብሎ ነው እንግዲህ እዛ እየሰራ እየመራ ያለዋል፣ ብዙ መስዋዕትነት እየከፈለ ያለው። እነሱ ግን አይቀበሉትም። በተመረጠ ማግስት አስታውስ ከሆነ ትንሽ ማሳጣት ጀምረው ነበር። እንዴት አማራ ትግራይን ይመራል? የራያ ሰው ነው እሱ፣ የራያ ሰው ደግሞ ትግሬ ነው ለማለት እንቸገራለን የሚል እና ያ ነገር እነሱ እንደሚያሳጣቸው ሲያውቁ ራያዎች አማራንን ማለታቸው ልክ ነዋ፣ እንደዛ ከሆነ ወደ አማራ ክልል እንመለስ ማለታቸው ተገቢ ነው የሚል ትችት ሲነሳ መልሰው ተውት እና እርስ በርስ በውስጥ ተወቃቅሰው ዝም ብለው የተውበት ሁኔታ አለ። ይህም ሆኖ ግን ጌታቸው ረዳን ለመቀበል ይቸገራሉ። ስለዚህ በዚያ ምክንያት አንድም በስልጣን ሽኩቻው ምክንያት፣ ሁለተኛ ሙሉ ትግራዊ ነው ብለው ስለማያምኑ ጌታቸውን፣ ጌታቸው መሪ ሆኖ የትግራይ ህዝብ ጥቅም ይረጋግጣል ይከበራል ብለው አያምኑ፣ ሶስተኛ ጌታቸው ከዶክተር አብይ ጋር የተሻለ ግንኙነት አለው ከዶክተር አብይ ጋር ተግባብቶ ነው እየሰራ ያለው የሚለው ስጋት ውስጥ ከቷቸዋል እነሱ። ምክንያቱም ዶክተር አብይ ለትግራይ ህዝብ መልካም ነገር አያስብም፣ ለማንበርከክ እንደፈለገ ለማድረግ ነው ለማዳከም ነው የሚሰራው ብለው ያስባሉ። በዚህ ምክንያት በዶክተር አብይ እና በአቶ ጌታቸው መካከል መግባባት ካለ ለእነሱ ስጋት ነው። እኔ ነገሮች ተደማምረው መርዘውትም ሊሆን ይችላል፣ ችግር ውስጥ ወድቆ ሊሆን ይችላል የሚል ስጋት ነበር። እስካሁን ይህን የሚያረጋግጥ መረጃ አልቀረበም። በአቶ ጌታቸውን በኩል ለስራም ለህክምናም ወደ ውጭ ሀገር እንዲሄዱ እዛው ባሉበትም ሆነው በትዊተር ገጻቸው ላይ ወይም በኤክስ ገጻቸው ላይ ጠንከር ያለ መልእክት እንዳስተላለፉ ሰምተናል፣ የተሰራጨ ነው። ይሄ ጠንከር ያለው መልእክት ወይም ማስጠንቀቂያ ሰጡ ምናምን ተብሎ የሚወራው ዝም ብሎ ነገር ነው። ምክንያቱም ምንም አዲስ ነገር የለውም። አቶ ጌታቸው የፌዴራል መንግስት ተሿሚ ናቸው። ጊዜያዊ አስተዳደሩ በፌዴራሉ መንግስት መልካም ፍቃድ ላይ የተመሰረተ ነው። ባለፈውም እንዳነሳ ነው
ከሌላ ሶስተኛው ወገን ጋር ወይም ከአፍሪካ ህብረት አደራዳሪ ቡድን ጋር በሱ በኩል ነው መንገናኘው የሚለው ለጊዜው መንግስቱ አይሰራም። ለህዋት ሊሰራ ይችላል። ህዋት አንድ ተደራዳሪ ስለሆነ ዋነኛ ተደራዳሪ በዛ መልክ እንደ አንድ ፓርቲ ሊገልጽ ይችላል። ጊዜው አስተዳደሩ ግን የሶስቱ የሁለቱ ውጤት ነው። የተነግና የፌደራል መንግስቱ ዋነኛነት ደግሞ የፌደራል መንግስቱ የሾመው አቶ ጌታቸው ነው። ሌሎች ካቢኔ አባላትን አቅርቦ አሹሞ ወይም በዛ ተስማምተው መንግስት የመሰረተው። ስለዚህ ያን የማለት እንትን አልነበረውም። የበለጠ እንደውም ከፌደራል መንግስት ጋር የሚኖረውን ግንኙነት የሚያሻክር እንደሆነ ባለፈው አንስተናል። ዞሮ ዞሮ እነዚህ ነገሮች እያሳሰቡት ስለመጡ ይመስለኛል ትነግ እንደ ድርጅት። ከዚህ በፊት በግለሰብ ደረጃ ነበር ሀሳባቸውን የሚገልጹት። አሁን ግን እንደ ድርጅት የአቋም መግለጫ አይነት በሚመስል መልኩ ትነግን የሚያሳጣ እንደዚህ የሚያደርግ የተለያዩ ሀሳቦች የተሰጡ ነው። እኛ ለሰላም ቅድሚያ ሰጥተን ነው የምንሰራው። ትናንትም ዛሬም ስትራቴጂክ አላማችን ሰላም እና ሰላማዊ ውይይት ነው። ችግሮቻችንን በሰላማዊ መንገድ ለመፍታት ነው የምንሰራው። ወደ ፕሪቶሪያ የወሰደንም እሱ ነው። ህልውናችንም ለማስጠበቅ ነው እንጂ እና መከታ የሚሉት አለ እነሱ ራሳችንን ለመከላከል ያደረግነው ጦርነት እንጂ እኛ ጦርነት ወዳዱን አይደለንም። እሱን መርጥ እንደ መጀመሪያ ምርጫ አድርገን አይደለም የሚል ሀሳብ ነው ያነሳው። ይሄ እውነት ነው ወይ? እንግዲህ በተግባር የምናየውን ነገር ነው እኛ የምንመሰክረው። ጦርነቱን የጀመረው ከሁለት ዓመት በፊት ማን ነው? ዓለም ያወቀው ማንም የመሰከረው ራሳቸውን በሚዲያ እኮ የተናገሩት ነው። መብረቃዊ ጥቃት በ45 ደቂቃ ውስጥ መብረቃዊ ጥቃት አድርገን የሰሜንን ህዝብ ተቆጣጥረነዋል፣ እንደውም የሰሜን ህዝብ ከእኛ ጋር እንዲሰራ ተስማምተዋል የሚል የውሸት አንደኛ የውሸት መግለጫ ይሰጡ ነበር። ሁለተኛ ራሳቸው መጀመራቸውን አረጋግጠዋል። ሶስተኛ በፌደራል መንግስት በኩል ምንም አይነት የተለየ ዝግጅት የተለየ እንቅስቃሴም አልነበረም። እንደውም ከትግራይ ክልል ኃይል ለማስወጣት ሲል ወደ ተለያዩ የሀገሪቱ አካባቢ ለመውሰድ አታስወጣም ብለው እኮ አግተው ይዘው የነበረ ወጣቶችን አሰማርተው ህፃናትን አሰማርተው መንገድ እየዘጉ ሰራዊቱም ትጥቅም እንዳይወጣ ሲከላከሉ ነበራል። ከዚህ በላይ ሌላ ምን አለ? የፌደራል መንግስት ለጦርነት ዝግጁ ቢሆንማ እዚያው ላይ ይጨምራል እንጂ ኃይል ይጨምራል እንጂ ኃይል ያወጣል እንዴ? መሳሪያ ይጨምር ነበር እንጂ መሳሪያ ያወጣም አይደል? ይሄን በግልጽ የምናየው ነገር ነው የነበረው። ከዛ ባሻገር ወደ ሰላማዊ ድርድርም ሲመጣ ያ ህልውናውን ማስጠበቅ ነበረበት፣ ማዳን ህይወቱን ለማዳን ሲል የገባበት የሰላም ስምምነት እንጂ ወዶ ፈቅዶ አምኖ እንዳልነበረ ማየት ይችላል። እንደዛማ ቢሆን ኖሮ መጀመሪያ የሰላምን ቅድሚያ ሰጥቶ ቢሆን ኖሮ እዚህ ሰሜን ሸዋ ድረስ ምን ያስመጣው ነበር? የትግራይ ክልል እንደተለቀቀ እዛው የራሱ የኔ የሚላቸውን አካባቢዎች ይዞ ወደ ሰላማዊ ድርድር መግባት አይቻልም ነበር? እንደገና በጦርነት አለ እንዴ ከሰሜን ሸዋ ትግራይ የገባው መቀሌ ዙሪያ? አንዳንዴ የሚከተሉት ስትራቴጂ ራሱ ወይም የፖለቲካውን የሚረዱበት መንገድ በጣም የተሳሳተ መሆኑን ነው የምታየው። እነሱ እያደረጉ ያሉትን ነው ሌሎች የሚተቹት። አሁን ባይቶና አባይ ትግራይ የሚለው እኮ ሌላ የተለየ ነገር እኮ አለ፣ ያየውን የታዘበውን ነው። አዋሳኝ አካባቢ ራያ ላይ እኮ ግጭቶች ተከስተዋል፣ ሰዎች ሞተዋል፣ ቆስለዋል። ወፍላ ማይማዶና ሸንጊ አካባቢ ዙሪያ ወይም ጉንብርዳ የሚባለው አካባቢ በማይጨውና በኮረም መካከል ያለ የአዋሳኝ አካባቢ የወፍላ ወረዳና የእንዳ መሆን የአዋሳኝ አካባቢ ላይ እኮ ግጭት ተከስቷል። አንድ የወፍላ ወረዳ አንድ ቀበሌ ምክትል ሊቀመንበር እኮ አፍነው ወስደዋል፣ አቁስለው ማለት ነው። ይሄን ያያል፣ ይሄ ሪፖርት ይደርሰዋል ባይቶና፣ ምክንያቱም አባላቱ ራያም ውስጥ እንዳሉ ይታወቃል። ስለዚህ ይሄን መነሻ ይዞ ይሄ አካሄድ ወደ ለየለት ጦርነት የሚወስድ ስለሆነ ይሄ አሳሳቢ ነው፣ ያሰጋናል እና ቆም ብሎ የህወሓት አመራር እንዲያስብ ያስፈልጋል የሚል ነው መልዕክት ያስተላለፈው። ይሄ ተራ አሉባልታ አይደለም። ሌሎችም ሚዲያዎች በተለያየ መልኩ ህወሓትን የወቀሱት ያዩትን የታዘቡትን መረጃ በደረሳቸው ልክ ነው እና ለዛ አሁን አስተባበያ ብሎ ያመጣው እንትን ራሱን ትዝብት ውስጥ የሚከተው ይመስለኛል እንጂ ያን ያህል የተሟላ ግልጽነት እንደውም ሰጣን ያቀርባን ብዬ አላስብም። አሁንም ዞሮ ዞሮ ግን መፍትሄውና የተሻለ የሚሆነው ለሰላም ቅድሚያ ሰጥቶ መስራት ነው። ያ የሚገለጸው በተግባር የፕሪቶሪያ የሰላም ስምምነት ተግባራዊ እንዲሆን መደረግ አለበት። 270,000 ሰራዊት አደራጅቶ ይዞ ባለበት ሁኔታ የሰላም ስምምነቱ ተከበረ ማለት ይቻላል? የሰላም ስምምነቱ እኮ ሊከበር የሚችለው ተግባራዊ ሊሆን የሚችለው የመጀመሪያው እርምጃ የታጠቀውን ኃይል መበተን ሲችል ነው፣ ትጥቁ መሰብሰብ ሲችል ነው። ከዛ በኋላ ታድሶ ስልጠና ምን ተሰጡት ወደ ህብረተሰቡ መቀላቀል ሲችሉ ነው አባላቱ። አሁንም ግን አሉ
አሁንም ጀነራሎቹ ይሰበሰባሉ አሁንም ይመክራሉ ምን እናደርክ ይላሉ። ከዛ ባሻገር TDF የሚባለው ተቋም እንደ ተቋም ከጊዜው አስተዳደሩ ላይ ኮተካሉ። ጀነራል ታደሰ እኮ የTDF አዛዥ ናቸው የላይ ኃላፊ ናቸው። ግን TDF ፈርሷል አሁንም ግን ውክልና አለው። ሶ ቢያንስ የራሳቸውን የሰላም ስምምነት ቃል የገቡትን ሳያከብሩ እንዴት ብሎ ነው ለሰላም ቆሜ ቅድሚያ ሰጥቼ ሰራለሁ የሚያስብለው? ሁለተኛ ሁልጊዜ የአማራ ታጣቂ ኃይሎች እኛን መሬት በኃይል በወረራ ይዘው ወራሪዎች ምናምን ይላሉ። ወራሪዎች ይያልክ ጎረቤትን እንዴት ብሎ ነው ስለሰላም ሰብካለሁ የምትለው? ሌላው ቀርቶ የፌደራል መንግስቱን እኮ ሰላም ስምምነት ፈጥረው ተፈራርመው አብረው እየሰሩ በጀት እየፈቀደ ባለበት ሁኔታ ጣላት ይለዋል አይደል? የፌደራል መንግስቱን እኮ የትግራይ ኃይሎች ጣላት ነው የሚሉት ህወሓት። ግዛ አስተዳደሩ ሰዎች ሳይቀሩ በፌደራል መንግስቱ የተሾሙ የተፈጠሩ የግዛው አስተዳደሩ አካላት ሳይቀሩ ጣላት ጸላይና ያሉ ነው የሚተቹት። እነ ወይዘሮ ኬሪያና ወይዘሮ ሙሉ ገብረ እግዚአብሔር እኮ የተከሰሱት በመንደር ነው ወይም ከህወሓት እንዲባረሩ የተደረጉት ለጣላት መረጃ ሳልፋች ሰጥተዋል። ከዚህ በላይ ለሰላም ጠንቅ መሆን ምን አለ? ይሄ አንዱ ግምት ውስጥ መግባት ያለበት ይመስለኛል። የአማራ የጸጥታ ኃይሎች ወይም ታጣቂ ኃይሎች አሁን ወልቃይት ጠገዴም ላይ ጠለምትም ላይ ራያ ላይ አለው ይሄን ኮ በማስረጃ አስደግፈን ተናግረናል አይደል? ስለዚህ በፊት የለም ታጣቂ ኃይል የሚባል አሁን የለም እነዚህ አካባቢዎች ላይ። እነዚህ አካባቢዎች ላይ ያለው መደበኛ ፖሊስ ነው። መደበኛ ፖሊስ እንዳይኖር መከልከል አይቻለም። ምናልባት እና ደመቀ እና ኮሎኔል ደመቀ ያዘጋጁትን ወይም ደግሞ የሰለጠኑት እነዛን ኃይል ምናልባት እና ኮሎኔል ደመቀ እኮ የተለየ የተደራጀ ኃይል ይላቸው። ኮሎኔል ደመቀ የሚያዘው በስሩ የምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ነው። ኮሎኔል ደመቀ በሱ ስር ፖሊስ አለ፣ በሱ ስር ሚሊሻ አለ። በቃ እነዚህ ናቸው እንግዲህ ታጠቁ ኃይሎች ሊባሉ የሚችሉ ከሆነ እነዚህ ናቸው። ፖሊስ ደግሞ መደበኛ ስራውን ነው የሚሰራው፣ የህግ ማስከበር ስራ ነው የሚሰራው። ወንጀል እንዳይፈጸም የመከላከል፣ ወንጀል ሲፈጸም ምርመራ አድርጎ ለፍርድ የማቅረብ፣ ለአቃቤ ህግ የማቅረብ ይህን ስራ ነው የሚሰራው። ስለዚህ የፖሊስ ኃይል ልክ የጸጥታ ኃይል የአማራ የታጠቁ ኃይሎች ምናምን ሊባል የሚችል ነገር የለውም። ሚሊሻ የታወቀ ነው። የትኛውም ቦታ ትግራይ ላይ በየቀበሌው እኮ ሚሊሻ አለ፣ አማራ ክልል ላይ በየቀበሌው ሚሊሻ አለ፣ የትኛውም ክልል ላይ ሚሊሻ አለ። አካባቢ ታጣቂ አካባቢውን የሚጠብቅ ኃይል አለ። ሶ ይሄ ነው እንግዲህ በታጠቁ ኃይሎች ስር የሚባለው። ይሄን አሁን አማራ ክልል ስለሆነ ሳይሆን የትግራይም ክልል እኮ ይዟቸው በነበረ ጊዜ እነዚህ አካባቢዎች ላይ ፖሊስ ነበር አይደል? ሚሊሻ ነበር የታጠቀ ኃይል። ምክንያቱም የዛው አካባቢ ተወላጅ ነው ፖሊሱም ሚሊሻ። በተለይ ደግሞ በየቀበሌው የሚኖር አርሶ አደር ነው ወይ ከተማ ነዋሪ ነው። የመደበኛ ስራውን እየሰራ በተወሰነ ጊዜ ለጸጥታ ማስከበር ወይም አካባቢውን ሁኔታ ለመጠበቅ ይንቀሳቀሳል። ከዛ ያለፈ አንድም የተደራጀ የታጠቀ የሰለጠነ ኃይል እኔ ወልቃይት ጠገዴ መኖሩን አላውቅም፣ ራያ ጠለምት ውስጥ መኖሩን አላውቅም። የለም፣ ውሸት ነው። ስለዚህ ለምንድን ነው ደጋግሞ ያንኑ የሚሉት? እንደዛ ከሚሉ ይልቅ እነዚህ አካባቢዎች አሁን በአማራ ክልል ስር መሆናቸው ተገቢ ስላልሆነ ወደኛ ወደ ትግራይ ክልል ይመለሱልን ብሎ መጠየቅ እኮ ይቻላል። ይሄን መጠየቅ መብት ነው። መልስ ማግኘት ሌላ ጉዳይ ሆኖ ማለት ነው። መመኘት መፈለግ መብት ነው። ከዛ አልፎ ግን በወራሪ ኃይሎች አሁንም በወራሪ ኃይሎች ልክ ኤርትራ ኩል ማለት ነው። ኤርትራም በወረራ ያዘው መሬት ምን ያህል ነው አላውቅም፣ ግን አትሊስት ከኤርትራ ሰራዊት ጋር እኩል ነው የአማራ ታጣቂዎች የአማራ ኃይሎች እያሉ እንትን የሚሉት አንድ። ሁለተኛ የአማራ ኃይሎች በወረራ አይደለም እነዚህን አካባቢዎች የያዙት፣ ወረራ አላካሄዱ ኢቨን ልዩ ኃይልም እያለ እነዚህ አካባቢዎች አማራ ክልል የያዛቸው የህግ ማስከበር ስራ የፌደራል መንግስት ሲያከናውን የትነግ ሰራዊት ወይም ትነግ በአጠቃላይ ሸሽቶ ሲሄድ እነዚህ አካባቢዎች ክፍት ተገኘዋል። ሲሸሽ ማለት ነው የትነግ ሰራዊት ሲሸሽ አካባቢውን ለቆ ሲሄድ የአካባቢ አስተዳደሮችም የአካባቢው የተለያየ መንግስታዊ አካላት ሸሽተው ወደ መቀሌ ሄዱ። ስለዚህ እነዚህ አካባቢዎች በማን ስር ሆኑ? በፌደራል መንግስቱ መከላከያ ኃይል ስር ሆኑ። እንደን የአማራ ክልል ገብቶ እነዚህ አካባቢዎች ላይ ጥያቄዎች ነበሩ እንድሮም አሁንም በእኔ ስር አቆያቸዋለሁ አለ። ሰው ጊዜው አስተዳደር አቋቋመ። መደበኛ ስራ የማረጋጋት የሰላምና መረጋጋት ስራ እንዲሰራ ለማድረግ ክፍተቱን ሸፈነ እንጂ ወሮ አልያዘም። መጀመሪያው ነው አንዱ ትልቁ ስህተት ይሄ ነው። ፌደራል መንግስት ምንድነው አይጥ በበላ ዳዋት መት አይነት ለምን ይሆናል? የፌደራል መንግስቱ እነዚህን አካባቢዎች በጦርነት አስለቅቋል። የተነጋሎች ደግሞ ሸሽተዋል። እንኳን አይደለም እነዚህን አካባቢዎች
ሌሎችን ማካቢ ጥለው ሸሽተው ይለም ቺሬን አድዋን አክሱምን የመሳሰሉት ስለዚህ እዛ ድረስ አልሄደም ያመራል ወራሪ ቢሆን ኖሮ ለምን ወልቃይት ላይ ብቻ ይቆማል ለምን ጠለምት ላይ ብቻ ይቆማል ለምን ተሻግሮ ሽሬን ማይዝም ነበር እነሱ ልክ ሰሜን ሸዋ ድረስ እንደመጡት እንደውም በቀል ቢፈልግ ኖሮ ወራራ ማድረግ ቢፈልግ ኖሮ ተሻግሮ ሽራሮን ሽሬን አክሱምን አድዋን መምታት ያቅተው ነበር ወይም ሌሎችን አካባቢ ተንቤን ጨምሮ ሰው በወልቃይት ተገዴን በኩል ተከዜ ማድዋል ሄደ እንደውም በወልቃይት ተገዴ ነው እንጂ ሙሉ እስከ ሌላ ድጋሚ ወራራም ስላልተካሄደ ጠለምት ላይ ለምሳሌ ሶስት ቀበሌዎች ላይ አሁንም እኮ የተነክ ሰራዊት አባላት አሉ መበቀል ቢፈልግ ኖሮ እነዚህን ሶስት ቀበሌዎች ላይ ያለውን የትግራይ የታጠቀ ኃይል መጨፍጨፍ አይችልም ነበር ወይም ማስወገድ አይችልም ነበር አቅም አጥቶ አይደለም መከላከያ ቆሞ ስላለ ተው ስላለ ነው በራያ በኩልም እንደዛው ነው ድሮ ጥያቄ ያለኝ ካላቸው ወሰኖች ነው የቀረው እንጂ መሆን ይደረስ ሂዶ መምታት ያቅተው ነበር ማጨው ድረስ ሂዶ ያን አካባቢ መቆጣጠር ነው ማያስ አይችልም ነበር አስፍቶ ይዞኮ መደራደር ይችላል ነበር እኛ ከማጨው ምን ለቀው ኮረምን አላማታን ባላን እነዚህን ማጠይቁ ከሆነ ነው ብሎ መናገር ይችላል ሽሬን ሂዶ ተቆጣጥሮ ሽሬን ምን አስረክበው ጠለምትና አካባቢው የኛ አይደለም ብላችሁ ስታምኑ ነው ማለት ይችላል ሽራሮ ድረስ ሂዶ ተቆጣጥሮ ሽራሮን ምን ለቀላችሁ ካሁን በኋላ ወልቃይት ጠገዴ የኛ ነው ላትሉ የሚል መደራደሪያ ሐሳብ ከሱ መቅረብ ይችላል በጊዜው ይሄን ማድረግ ይችላል ነበር ህዝብ መነሳሳት ነበረው የተሻለ የታጠቀ ኃይል ነበረው ሚሊሻው ልዩ ኃይሉ ፖሊስን አስተባብሮ እስከዛ ድረስ መሄድ ይችላል ነበርና ያ ባልተደረገበት ወረራ ፈጽመው አሁንም እነዚህ ታጣቂ ኃይሎች ይዘው እንደዚህ አድርገው ምናምን ይያሉ ማላዘኑ መጮህ ትርጉም ያለው አይመስለኝም ምሻለው ለፌደራል መንግስት ተገቢን ጥያቄ አቅርቦ እንዴት ለመፍትሄው አካል መሆን ጉዳይ ቢመጣ ነው አለዛ ግን ሰላም ፈላጊ መሆኑን የሚያረጋግጥ ነገር የለው አሁንም ለጦርነት እየጎሰመ ነው አሁንም የተለያዩ ዝግጅቶች እያደረገ እንደሆነ ውስጥ አዋቂ ምንጮችም እየነገሩን ነው የራሱን እንቅስቃሴ እሱን ነው የሚያሳየውና እኔ ይሄ የትሚያደርስ አይመስለኝም ምላሽ ብሎ የሰጠው ነገር ራሱን የሚያሳጣ አይበለደ በርግጥም ምንድነው የሚባለው አልበላሽ ምንም አመጣው ማለት ነው ምን አስጨነቀው እሱ ባይቶና ይሄን አለ የሆኑ ሚዲያዎች ይሄን አሉ ምን አሉ ለዛ ምላሽ መስጠት ተነበረበት እንዴ ያው እሱ ምንድነው ከቂጡ ስለያለበት ብቻ እንደልባይ ጮህን የሚባለው አይነት ሁኔታ ስለያለ ነው ልክዜ ስለማይጠራ ተነክ የተለያየ ተንኮል አሳቢዎች ስላሉት እነሱ ሲጋለጡበት ያን ይገፋና መግለጫ ወጣ ይላል ነው በዛ ነው ምረዳው አው እንደው ምናልባት ዶክተር የጌታቸውን ምናልባት መልእክት ከሰማን እንደው ቃል በቃል እንደው የስምነቱ ሙሉ ለሙሉ ካልተፈጸመ የትግራይ ጥያቄ ካልተመለሰ በኢትዮጵያ ሰላም አይመጣም የሚል ነው ቃል በቃል የተናገሩትና እንደው ቀደም አሁን እርሶ ሲያነሱት እንደነበረው ውስጡ የሆነ ነገር እንዳለ ያሳያልና ምናልባት አንዳንድ ሰዎችም ተመልካቾችም ሊሆን ይችላል የፕሪቶሪያው ስምምነት በተለይ ለወልቃይት እነዚህ ቦታዎች ላይ የሆነ የልብ ልብ የሰጠ ነገር እንዳለም ብዙ ሰዎች ይገምታሉና እንዳጠቃላይ የፕሪቶሪያው ስምምነት እንደው ዶክተር ሶስ ይቀበሉታል ወይ ምናልባት የፕሪቶሪያው ስምምነትስ መሬት ላይ ባይወርድ ምናልባት አቶ ጌታቸውም እንዳሉት በርግጥስ ኢትዮጵያ ሰላም አይመጣም ያሉት ለምን እንደሆነ የፕሪቶሪያው ስምምነት እኔ መቀበል አለመቀበል ብዙ ለውጥ አያመጣም ችግሮች እንዳሉበት በጊዜው ጽፌያለሁ ተችቻለሁ ነገር ግን ቢያንስ ሰላም ያስገኘ ስምምነት ነው ቀላል አለ ጦርነት ለደቂቃም ለሰዓታት ቢሆን መካሄድ የለበት ስለዚህ ልክ ጦርነት ማስቆሙ በራሱ አንድ ትልቅ ነገር ነው ሁለተኛው በተማላ መልኩ ስላልተተገበረ ነው እንጂ የትግራይን ታጣቂ ኃይሎች ከትጥቆች ነው የሚያረጋው ስለዚህ ዲዲአር የሚለው የዛው ስምምነቱ አንቀጽ 6 ላይ ያለው ይመስለኛል በሱ መሰረት አንደኛው የመጀመሪያው ዲሳር መደረግ አለበት ይላል ትጥቅ ማስፈታት ሁለተኛው ዲሞቢላይዝ ማድረግ መበተን የተደራጅቶ አይደል የነበረው ተበትኖ ወደ ማህበረሰቡን ይቀላቀል ዝግጁ ማድረግ ስልጣና ታድሶ ምናም ሰጠ ሶስተኛው ሪኢንቴግሬሽን ነው የሚለው ያ ማለት ምንድነው ከህብረተሰቡ ጋር እንዲቀላቀሉ መስራት ይሄ ባንድ ወር ጊዜ ውስጥ ነበር ይፈጸማል የተባለው እንኳን ባንድ ወር ሊፈጸም በአንድ አመት ከአራት ወር ከአምስት ወርም አልተፈጸመም አሁንም ድረስ ከ270 ሺህ በላይ የታጠቀ ኃይል የተደራጀ ኃይል እንዳለ ይሰማል ነው ይሄ
የፌደራል መንግስቱም ችግር ብቻ አይደለም የራሱ የተነክ ዋና ችግር ነው ግን ራሱ የአፍሪካ ህብረት ቡድንም በተመሳሳይ ሁኔታ ኃላፊነት ይወስዳል። ሌላኛው በብዙ መልኩ ያስተዳደሩ አወቃቀር ራሱ ችግር ያለበት ነው። እዚያ ያስተዳደሩ ከሁሉም የህብረተሰብ ክፍል የተወጣጣ ነው መሆን ያለበት ነው የሚለው የሰላም ስምምነት ሰነዱ። ነገር ግን ተነክ የራሱን ሰዎች ብቻ ነው ሰብስቦ አስተዳደር የመሰረተው። ስለዚህ ይሄን የሰላም ስምምነት የጣሰው ያለው ማን ነው? ራሱ ተነክ ነው። የፌደራል መንግስቱም በእርግጥ ዝም ብሎ ስለተመለከተ አስተዋጽኦ አለው ከታም ሆነ ከታ ባልሆነ መልኩ። ግን ዋናውን ድርሻ የሚጫወተው ወይም የሚወስደው ራሱ ተነክ መሆኑ መታወቅ መቻል አለበት። ከዚህ አንጻር ካየው የሰላም ስምምነት ሰነዱ ያን ያህል መሰረታዊ የሚባል ችግር ባይኖርበትም ከነጉርለቱ ግን ሰላም አምጥቷል። የበለጠ ደግሞ ቢተገበር ኖሮ ከዚህ የተሻለ ሰላም ዘላቂነት ያለው መፍትሄ ያመጣ ያስገኝ እንደነበር አምናለሁ። ከዛውጭ አንዱ አከራካሪ ሆኖ የሚቀርበው የነዚህ አከራካሪ የሆኑ ቦታዎች ማለትም ወልቃይት ጠገዴ፣ ጠለምትና ራያ በህገ መንግስቱ መሰረት ይስተናገዳሉ ወይም ችግራቸው ይፈታን የሚል አይነት መልእክት አለው። ምን ማለት ነው? ግልጽ ከሆነ ችግር የለው። ሌሎች ነገሮች ተፈጽመው ኦኬ የትግራይ ሰራዊት ትጥቅ ፈትቶ ወደ ህዝብ ተቀላቅሎ ተበትኖ ማለት ነው እና ሌሎች እንደዚህ ያለ ሄዶ ስራ ላይ ይውላሉ እሱ ብቻ አይደለም። ጠባጫሪ የሆኑ ንግግሮች፣ ጠባጫሪ የሆኑ ዝግጅቶች ተከለከሉ ናቸው ይላል። አዲስ ወጣት መልምሎ ማሰልጠን አይቻልም፣ ማስታጠቅ አይቻልም፣ ማደራጀት አይቻልም። ይሄን ይከለክላል። ቲዲኤፍ እንደ ተቋም ህልው አይደለም ከዚህ በኋላ ብሎታል። በቃ ቲዲኤፍ የሚባል ተቋም አይኖርም። ያ በአንድ ሀገር ውስጥ የሚኖረው አንድ የሀገር መከላከያ ሰራዊት ነው። ስለዚህ እሱ ይፈርሳን ተብሏል አይደል? ነገር ግን ቅድም እንዳልኩት እንኳን ሊፈርስ በጊዜው ያስተዳደሩ እንደውም ውክልና ተሰጥቶታል። ከዚህ በላይ ህገወጥነት ምን አለ? ከዚህ በላይ ስምምነቱን የሚጥስ አካል ማን ነው? ራሱ ተነጋር አለ። እነዚህ አካባቢዎች በህገ መንግስቱ መሰረት ይፈታሉ ማለት ምን ችግር አለው? ህገ መንግስቱ ምንድነው የሚለው? በህገ መንግስቱ አንቀጽ 48 መሰረት አከራካሪ የሆኑ የድንበር አካባቢ ማንነት ጥያቄ የተነሳባቸው አካባቢዎች ላይ መጀመሪያ ሁለቱ ክልሎች መከረው ተነጋግረው ችግሩን ይፈቱታል። ያ ምን ማለት ነው? የአማራ ክልል መንግስትና የትግራይ ክልል ጊዜያዊ አስተዳደር ቁጭ ብለው ተነጋግረው እንዴት እንፍታይን ችግር ብለው መወሰን ይችላሉ። ይህን ህገ መንግስቱ ይፈቅዳል። በዚህ ካልቻሉ ቀጥሎ የሚሆነው ነገር ምንድነው? ስላልተስማማን እኛ የፌዴሬሽን ምክር ቤት አንተ ባለህ ስልጣን መሰረት ፍታው ነው። ጥያቄም ያላቸው ህብረተሰብ ክፍሎች ወደ ፌዴሬሽን ምክር ቤት ይሄዳሉ። ሁለቱም ክልሎች እኛ መፍታት አልቻለም፣ ስለዚህ ችግሩ በፌዴሬሽን ምክር ቤት እንዲፈታ ብለናል። በቃ መፍትሄው እሱ ነው የሚሆነው ብለው ማቅረብ ነው። እስካሁን ይህን ሲያደርጉ አልሰማሁም። የትግራይ ክልልም ከአማራ ክልል ጋር ተነጋግሮ ለመፍታት ያደረገው ጥረት አልሰማሁም። የአማራ ክልልም እንደዚያው ከአቅማቸው በላይ ከሆነ እነሱ መፍታት መስማማት ካልቻሉ ወደ ፌዴሬሽን ምክር ቤት ጉዳዩ መምራታቸውን የሚያሳይ ሪፖርት እስካሁን የለም። እንዲሁ እዛ ማዶ እና እዚህ ማዶ ሆኖ ይገባኛል የኔ ነው እንዲህ ነው የሚለው ነገር ነው የሚያነሱት። ሌላው አንዳንድ እንትን የሚያነሱት ምንድነው በህገ መንግስቱ መሰረት ሲባል ከጦርነቱ በፊት ወደ ነበረው ሁኔታ ይመለሳል ማለት ነው። ያ ከሆነ ለምን ሌሎች አንቀጾች ላይ ሁሉ አይካተትም ነበር? ለምንድነው አከራካሪ የሆኑ ቦታዎች ተብሎ ተለይቶ የተገለጸው? ኦኬ፣ እንደዛ ከሆነ ሌሎች ሁሉም እኮ አንቀጾች ወደዛ ማምራት ነበረባቸው አይደል? አይደለም፣ እንደሱ አይደለም የሚለው። አከራካሪ ቦታዎችን ብቻ ለይቶ የወሰደው አሁን ባለው ሁኔታ ከዛ በላይ ማድረግ ስለማይቻል ነው። ስለዚህ በህገ መንግስቱ መሰረት መፍትሄ ማፈላለግ የግድ ነው። ከዛ ውጭ እነሱ ምን ብለው ይረዱታል? ስታተስ ኳ በፊት ወደ ነበረው ሁኔታ። ስለዚህ እነዚህ አካባቢ ከጦርነቱ በፊት በትግራይ ክልል ስር ነው የነበሩት፣ አሁንም ወደ ትግራይ ክልል ይመለሱና ጥያቄ ካላቸው ለትግራይ ክልል ምክር ቤት፣ ምክር ቤት ገና ምርጫ ተካሂዶ እዚህ በኋላ ምክር ቤቱ ከተቋቋመ መንግስት ከተመሰረተ በኋላ ልብ በል እንግዲህ እነዚህ አካባቢዎች ጥያቄያቸውን ለማን ሊያቀርቡ? ለትግራይ ክልል ምክር ቤት። ቀልደኛ ናቸው እንዴ? አንዳንዴ ምልህ ይሉምታም ይባል ከስምምነቱ ውጭ ነው ያረል አንደኛ ስምምነቱ ላይ የሚለው ቅድም እንዳልኩ በህገ መንግስቱ ችግሮቹ በህገ መንግስቱ ይፈታሉ እነዚህ አከራካሪ አካባቢዎች ነው የሚለው። ግልጽ ማለት ይሄ ነው ይሄ ነው እንድትል እንድተረጉም የራሱ እንትን ይኖረዋል። እነሱም በዛ መልክ ቢረዱት አይገርምም። እኔ ወይም ሌሎች ደግሞ ይሄ ማለት ቅድም ባልኩት መልክ ነው መፍትሄ የሚሻው ብለህ ነው የምታገኝ። አንዱ እሱ ነው። ሁለተኛው እነዚህ አካባቢዎች ከዚህ በፊት ለትግራይ ክልል ምክር ቤት ጥያቄያቸውን አቅርበዋል።
በቁጥር እኮ የተደገፈ በማስረጃ የተደገፈ እኮ ያቀርብ ነው። ለምሳሌ ራያ አካባቢ 27500 ህዝብ ፈርሞ እኛ ወደ አማራ ክልል ነው መሆን የምንፈልገው በትግራይ ክልል መቆየት አንሻም ትግራይ ስላልሆነ የሚል መሸኛ ያለው ለትግራይ ክልል ምክር ቤት ተልኳል። 2011 ጥቅምት ወር መጨረሻው የህዳር መጀመሪያ አካባቢ ለሁለት ዓመት ጊዜ ውስጥ ምላሽ አልሰጡ። የወልቃይት ጠገዴ ህዝብ ቀደም ሲል እንደውም ገና ከ4-5 ዓመት በፊት ወደ 23000 አካባቢ ህዝብ አስፈርመው ለትግራይ ክልል ምክር ቤት ወስደው ሰጥተዋል። በአካል ያው ኮሊነር ደመቀ ዘውዱ መቀሌ ድረስ በአካል ሄደው ነው ለትግራይ ክልል ምክር ቤት ያን ሰነድ የሰጡት። የራያዎቹ ከኮሊነር ደመቀ ዘውዱ መንገላታት ትምህርት ወስደው በአካል መቀሌ አልሄዱ እና በፖስታ ቤት ነው ላኩት። 4 ኪሎ ባለው የኢትዮጵያ ፖስታ አገልግሎት ድርጅት አስገብተው ድረሰኛቸውን ይዘው ለመቀሌ ለትግራይ ክልል ምክር ቤት ልከዋል። ሰው የትግራይ ክልል ምክር ቤት ደርሶታል። ፖስታ ቤት ያሳየን ደረሰኝ እሱ ነው የሚያመለክተው። የጠለምትም ተመሳሳይ ሁኔታ ወደ 18000 ምናምን ህዝብ አስፈርመው ያ ማለት እነዚህ ቁጥሮች ለምን መሰለ የፌዴሬሽን ምክር ቤት ስልጣንና ተግባር ማቋቋሚያ አዋጅ አንድ የማንነት ጥያቄ አለኝ ብሎ የሚነሳ ህዝብ 5% የሚሆን የጥያቄ ያለኝ የሚለውን ህዝብ አስፈርመው ማቅረብ አለባቸው ይላል። ስለዚህ የራያው 27500 5% የሚሆነው ከዛ በላይ እንደውም ከ5% በላይ ቁጥር ይሆናል። የወልቃይት ጠገዴም እንደዛው ያን አድርገው ህጉን ተከትለው አስፈርመው ከመሸኛ ጋር ለትግራይ ክልል ምክር ቤት ሶስቱም አካባቢዎች ልከዋል። እነሱ ግን ይሄን እውቅና መስጠት አይፈልጉም። እስካሁን በሆነ መንገድ የቀረበልን ጥያቄ የለም ይላሉ። እንግዲህ መቀሌ ሄደን የትግራይ ክልል ምክር ቤትን ፋይል እንበርብር አቃጥለውትስ ቢሆን ወደ ቅርጫት ቀዳደው ጥለውትስ ቢሆን እውቅና ያልሰጡትም ለዛ ነው። ነገር ግን እኛ ማስረጃችን ምንድን ነው? ግልባጭ ለፌዴሬሽን ምክር ቤት አስገብተናል። ፌዴሬሽን ምክር ቤት ላይ ይሄ አለ። የሶስቱም የወልቃይት ጠገዴም የጠለምትም የራያም ፌዴሬሽን ምክር ቤት ላይ ይሄ አቤቱታ ይግባኝ አለ። ያውም ራያዎች ያስገባ ነው። ወይዘሮ ኬሪያ የፌዴሬሽን ምክር ቤት አፈጉባኤ እያሉ ነው። እኔ ራሱ አብሬ ሄጄ 4 ኪሎ ጽህፈት ቤታቸው ቢሮቸው እያሉ ልናገኘት እንፈልጋለን፣ ዝም ብለን መስጠት ብቻ ሳይሆን በአካል ማናግረን ነው መስጠት የምንፈልገው ብለን ስልክ አስደወል በጸሐፊያው በኩል ቢሮቸው ቁጭ ብለው በጣም የሚያሳዝነ የውሸታቸው ውሸት ከሃዲነታቸው ከሃዲነት ከምታየው ትልቅ ሰው ናቸው። እንግዲህ የፌዴሬሽን ምክር ቤት አፈጉባኤ ማለት ትልቅ ቦታ ያለ ሰው ናቸው። የትህነግም ስራ አስፈጻሚ ነበሩ በጊዜው። እዛ በር ላይ ሁኜ ነው እኔ ራሴ፣ ሌሎችም ኮሚቴዎች አሉ፣ እኔ ግን በአካል አብሬ ይቻለሁ። ከዛ ጸሐፊዋም እንዳለችኝ ታውቃለህ፣ አይ አሁን ቢሮ የሉም እሳቸው፣ ሌላ ሰው ባለሙያ ግን ይመጣላቸዋል። ባለሙያ የሚልኩት እነሱ ራሳቸው ናቸው። ሴትዮዋ የለሁም ቢሮ ቁጭ ብለው የለሁም፣ ራሳቸው እንዲህ እኮ ነው ያሉት፣ የለሁም፣ ስለዚህ ሰው ግን ልክላቸዋለሁ ብለው ነው ይላኩልን። መጣ አንዱ ባለሙያ አነጋገረ ኮሚቴዎችን። ከራያ የመጡ በርካታ ሰዎች ስለነበሩ ያን የተፈረመውን ሰነድ ይዘው የመጡ ሰዎች እነዚያን ቁጭ ብሎ እዛ ፌዴሬሽን ምክር ቤት በር ላይ ወይም የህዝብ ተወካዮች ምክር ቤት በር ላይ ቁጭ አድርጎ አነጋግሮ መክሮ በምን መልክ ማመልከቻቸውን ማስገባት እንዳለባቸው በእኛ በኩል እንደዚህ ይዘን እንቆያለን፣ እናንተም ይህን ይህን አድርጎ ሄዳችሁ ህዝባችሁ ጋር ተነጋገሩ ምናምን ብሎ መክሮ ሰደዳቸው። እንደውም የትህነግ የደህንነት ሰዎች ተከታትለው ያን ሲያናግራቸው ፎቶ አንስተው አበል ከፍሎ ገንዘብ ሰጥቶ ይኸው ራያዎችን የአማራ ማንነት ጥያቄ እንዲያነሱ አደረገ ብለው ከሰሱት። እነሱ ማለት በፌስቡክ በምን አሳጡት፣ አማራ ስለሆነ ባለሙያው ማለት ነው። ይሄ እንዲህ አይነት እኮ ተራ ጨዋታ ነው ሲጫወቱ የነበሩት ነው ወይዘሮ ኬሪያ። አሁን እጃቸውን አገኙ ወይ ከህወሓት አልሆኑ ወይ ከዚህ ከፌደራል መንግስት አልሆኑ ወይ ከህሊናቸው አልሆኑ። ቢያንስ ደጋግሞ ሲናገሩ የነበሩት የወልቃይት ጠገዴ ህጉን ተከትሎ የመጣ አይደለም ብለው መለሱት። መጥቷን ደርሷቸዋን አይተውታል። ከእሳቸው በፊት የነበረው አፈ ጉባኤ ለትግራይ ክልል ጽፏል፣ ጉዳዩን በደንብ ተመልክታችሁ ፍቱት የሚል ያን ሁሉ ወደ ጎን ትተው የህጉን ተከትሎ የመጣ ስላልሆነ መልሰነዋን ብለው ደብዳቤ ጻፉ። የራያና የጠለምት ግን ጭራሽ አልመጣም፣ ወደ ፌዴሬሽን ምክር ቤት አልቀረበልንም ብለው ካሉ። እንዲህ አይነት ክህደት እየፈጸሙ ነው እንግዲህ ህወሓት ሰዎች ይህን ጉዳይ ለማድበስበስ የሚሞክሩት። እና አሁንም አንዱ ልብ ማለት ያለባቸው እኛ ምንጊዜም እውነትን ይዘን ነው የምንሰራው፣ ሁለተኛ እንደ ኢትዮጵያዊ ነው የምናስበው። እነሱ
እንደ ኢትዮጵያዊ ሳይሆን የሚያስቡት እንደ ትግራይ ነገ ሀገረ ትግራይ የሚባል ሀገር መስርተው እንደ ትግራይ ዜግነት ነው የሚያስቡት ከዜግነቱ ማንፃር ይሄን ባለፈው በማስረጃ አስደግፈን አውርተናል ቢያንስ ህጋዊ የሆነውን የፌደራል ሰንደቅ ዓላማ እንኳን ትግራይ ላይ ሲሉ መለብ አይተዋተክ እንደንዳንድ የኢትዮጵያ አካል እንደሆነ ክልል የፌደራሉን ሰንደቅ ዓላማ እኮ ማውለብለብ አለበት አለ በማንኛውም ዝግጅትና ሁኔታ ላይ በእያንዳንዱ ቢሮ ላይ አትሊስት አቶ ጌታቸው ረዳ እኮ የጠቅላይ ሚኒስትሩ ተሿሚ ናቸው አይደል እና ቢሮአቸው ላይ የፌደራሉ መንግስት ሰንደቅ ዓላማ መቀመጥ የለበትም ጎን ለጎን የክልሉ አለ የፌደራሉ ግን የለም ሶኒ ሰዎች ምንድነው ያሰቡ ያሉት እነሱ ትግራይ የሚባል ሀገር ኑሮ ትግራይ የሚባል ዜግነት ፈጥረው በዛ ሀል ማለም ነው መኖር የሚፈልጉት ምን እንደሚያጠርፉ አናውቅም እኛ ራያዎች ወልቃይቶች ጠለምት ደግሞ እኛ አማራንን ወደ አማራ ክልል መንጣት ነው የምንፈልገው ኢትዮጵያውያንን ኢትዮጵያዊነታችንን በምንም መልኩ ልናጣ አንሻም ሰው ይሄ ነገር በፌደሬሽን ክርቤት ቶሎ መፍትሄ ይሰጠን ያለ ነው የፌደራል መንግስቱም ይሄን ጉዳይ ተቀብሎታል በቀጣይ የተረጋጋ ሁኔታ ሲፈጠር አማራ ክልል ውስጥ የህዝብ ወሳኔ የማደራጀት እቅድ እንዳለው ፌደሬሽን ክርቤት እናቃለን እሱ ነው እየተበከነ ያለ ነው ስለዚህ የህዋሶች ወይም ድርጅቱ እንደ ድርጅት የፈጸመው ያለ ክህደት የሄደበት ያለው መንገድ በጣም የተሳሳተ ነው ብዬ ነው ማለት መልካም እንደው ከዚህ ጋር ያያይዘን በተለይ ደግሞ ባለፈውም ውይይታችን አንስተናል በተለይ የመከላከያ ሚኒስትሩ ዶክተር አብርሃም በላይ ያነሱትን ሐሳብ ተንተርሰን ብዙ ሐሳቦችን ሰጥተናል የተለያዩ ውጤቶችንም ደግሞ እያየን ነውና ይቀጥላል ብዬ ተስፋ አደርጋለሁ ምላሾችን እያየን ስለሆነ ማለት ነው እንደው ምናልባት ኮሎኔል ደመቀን ጨምሮ በተለይ ደግሞ በወልቃይት 9 ወረዳዎች ያሉ አመራሮች ዝግ ስብሰባ አድርገው ነበር የሚል ነገር መረጃ ሰምተን ነበርና የሚጠበቅ ነው መልሳቸው የሆነ ሪአክት እንደሚያደርጉ እንጠብቃለን ግን እንዴት አገኙት ምናልባት ኮሎኔል ደመቀም ምላሻቸው እንዴት ያዩታል ምናልባት እንዴት ይገመግሙታል ራስን መከላከል ደግሞ ከመንግስታዊ ህጋዊም ነው በመደበኛውም ህግ ዘርፍ ካየው ማንም መጥቶ በኃይል ልጫነበት ሲልህ ዝም ለመቀበል አለብህ አይደል ወይም 32 ዓመት የሆነው ነው አሁን ለትግራይ ህዝብ ጣላት ነው እየገዙለት የመጡት ሌላው የኢትዮጵያ ህዝብ ሌላው ንጹህ እንኳን እንደው ምንም ፖለቲካ ውስጥ የሌለው የህብረተሰብ ክብር ሳይቀር እኮ ትግራዮችን አሁን በትርታሪ አይኔ ማየት ይህንን ክስ ታስታውስ ከሆነ አቶ ታዬ ደንዳን ገልጾት ነበር በኦኔክሽን የበኩል አሁን ለመፈራረም ዝግጁ ሆነው ነበር ተስማምተው ነበር ነገር ግን የፌደራል መንግስት ያን ሁኔታ አልተቀበለውም እና እንቅፋት የሆነው ችግር የፈጠረው የፌደራል መንግስት ነው የሚል ግልጽ የሆነ መግለጫ ሰጥቶ ነበር በዛ ምክንያት ያው ከመታሰር ከዛም